በእውነት በጣም ቃላት የለኝም። በጣም በቃ ደስ ነኝ። በጣም ነው ደስ ያለኝ ከምታስበው በላይ ማለት ነው። ለምን ደውል አላውቅም። በጣም ማለት ነው በጣም ነው። እኛ ማሂ ኤንድ ኪድ ኢምፖርት ኤክስፖርት ስራ ጀምሯል ማለት ነው። እንኳን ደስ ያላችሁ። እሺ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያልኩ የዛሬውን ፕሮግራም ፈረሻለሁ ማለት ነው። እንዴት ነበር ሳምንቱ? አሪፍ ሳምንት ግዴ እንደሳለፋችሁ ምንም ጥርጥር የለውም። ከምንም በፊት ለዚህ ዩቲዩብ ቻናል አዲስ ለሆናችሁ ታች የምትገኙን ሰብስክራይብ ምትሏን በተን እንዴት እንደምታረጉት ተዘጋጁ እስቲ። 1 2 እና ስታቲስቲክስ 3 በማድረግ የዚህ ዩቲዩብ ቻናል አባል ይሁኑ። የዛሬው ፕሮግራም ማለቴ በጣም ለረጅም ጊዜ ስጠብቀው የነበረ አላደለ የለፋንበት ላለክስ ነው እንዴ? ቀስት ለራቀሽ ምሽ በኔ ቦታ ሆናችሁ ብታዩት በጣም ደስ ይለኝ ነበር። እስቲ ቆይ ታላግጭ ልንገራችሁ። ለማንኛውም አሁን ያለሁት የኛ ኮሚኒቲ ነው፣ የኛ ግቢ ውስጥ ነው ያለሁት። ማሂና ኢቫና ቤት ነው ያሉት። ዛሬ ለእናንተም ሆነ ለቤተሰቦቼ ትልቅ በቃ ትልቅ ደስታ ነው የሚፈጠር ለሁሉ፣ ለማሂም፣ ለኢቫናም፣ ለቤተሰቦቻችን፣ ለተከታዮቻችን፣ ለሁላችንም ትልቅ ደስታ ነው ብያስባለሁ። እንደምታውቁት እንግዲህ ቻይና የመጣሁት እኔ ተማሪ ሆኜ ነው። ቻይና የመጣሁት የዛሬ አሁን 5 አመት ሞልቶኛል። 5 አመት ሞልቶኛል ቻይና ከመጣሁና 4 አመቱን እንግዲህ ተማሪ ነበርኩ። የቢዝነስ ተማሪ ነበርኩ። ከዛ በኋላ ያንን እየተማርኩ እንግዲህ የ3ኛ አመት ተማሪ ያለው ማሂ ወደዚህ መጣሽ ማለት ነው። ከኢትዮጵያ ወደ ቻይና መጣሽ ማለት ነው። ያው ተራርቆ ፍቅር የማይሆን ነገር ስለሆነ የሆነ ነገር መወሰን እንዳለብን ስለተሰማን ማሂ ወደዚህ መጣሽ ማለት ነው። ያው የማገኛት እንግዲህ ማል ረፍት ላይ ሲሆን ምናምን ነበረ። ከዛ በኋላ ጠቅለለን ወደዚህ ለመግባት ወሰነን ማለት ነው። ያ ነገር ደግሞ ታቆታላችሁ ከዚህ በፊት ተናገረ ነበረ። ቪዲዮውን ማርዘም ስለማልፈልግ ማለት ነው። ከዛ በኋላ የ3ኛ አመት ተማሪ ያለው ማሂ መጣች። ከዛ በኋላ በቃ ኑሮ ቀጠለ ማለት ነው። እዚህ ከዚህ በፊትም እንደተናገርኩት እንግዲህ አሊባባ ሰራ ነበረ ብዬ ነበረ። ከብዙዎቻችሁ ጋርም እንደውም በጣም ብዙ ስራ ሰርቻለሁ። በጣም አመሰግናለሁ። ይህ ዩቲዩብ ከብዙ ሰዎች ጋር እንዲገናኝ ነው ያደረገኝ። ቤተሰብ እንዳፈራ፣ ደንበኛ እንዳፈራ ያደረገኝ እና በጣም አመሰግናለሁ። ከዛ በኋላ እንግዲህ ያለን እያለን እንግዲህ ቀጠልም ማለት ነው። እንደምታውቁት እንግዲህ አሊባባ በምሰራበት ሰዓት ከብዙዎቻችሁ ጋር እንግዲህ ስራ ሰርቻለሁ። ከዛ በኋላ ደግሞ በአንዳንድ ቴክኒክ ጉዳይ ከአሊባባ ላቆም ችያለሁ ማለት ነው። የመጀመሪያው ምክንያት ምንድን ነው? የኮቪድ-19 ማርኬቱን በጣም አበላሸው። ማርኬቱን ሲያበላሸው ደግሞ የእኛን የሚታሰብላችሁ ፐርሰንት ዝቅ ይላል ማለት ነው። በፊት የሚታሰብልን እስከ 5% አንድ እቃ ሲሸጥ ከ100% 5% እስከ 10% ይታሰብላችሁ ነበረ። አሁን ግን በኮቪድ ምክንያት ካምፓኒውን በጣም ኪሳራ ላይ ስለወደቀ ፐርሰንታችን በጣም ዝቅ አለና ምንም ከእጅ ወደ አፍ ሆነ እዛ ያለው ስራዬ ማለት ነው። እና ምናስ ከዛ በኋላ ከእነሱ ጋር ያለኝን ግንኙነት አቆምኩ ማለት ነው። ሁለት አይነት ኮንትራክት ነው ያለኝ ከእነሱ ጋር፣ አንደኛ አሴልስ ማናጀር እና ሁለተኛው ደግሞ አሊባባን በዩቲዩብ ቻናል ላይ ማስታወቅ ነበረ። ኮንትራታችንን አቆምን። ከዛ በኋላ ምን ተፈጠረ? ብዙዎቻችሁ ኪድ አቁመሃል፣ ኪድ ይሄን እቃ ኪድ ያለት ቴክስት ይልክልኛል፣ ለማናችሁም አልመልስም። አንድ ደግሞ የማደርግበት ዋነኛው ምክንያት ምንድን ነው? ከአሊባባ ያለኝ ኮኔክሽን
ቶታሊስ ላቆመ ነበር። ከዛ በኋላ ደግሞ የማልፍ ቀን የለምና ዛሬ ላይ ተገናኘን ማለት ነው። ዛሬ ለሁላችንም ትልቅ ደስታ ነው ያስባለው። ለማሂም አጣቀም ይሄን ነገር ማሂም ምንም ታቆ ነገር የለም ጀስት አለ አይደል አዲስ ስራ እንደምጀምር ነገር ምናምን ፕሮሰስ ላይ እንደሆንኩ ነው መታቀው እንጂ እንደዚህ ለየት ያለ ነገር አመጣለሁ ብላ አታስብም። እስቲ አንድ ጠብቁኝ እስቲ የሆነ ነገር ይጂላችሁም ታጠብቁኝ። ሁላችሁም ሬዲ ናችሁ አይደል? ኦኬ አንድ ሁለት ሶስት። እዚህ ጋር እንግዲህ እንደምታዩት በማሂ ኤንድ ኪድ ስቶር ስም አዲስ የኢምፖርት ኤንድ ኤክስፖርት ካምፓኒ ከፍተናል ማለት ነው። እዚህ በጣም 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 ነው ደስ ያለኝ። ይሄንን አሁን ያሳየዋችሁን ይሄኛውን እንደምታዩት ይታያል አይደል? ይህ ቻይና ውስጥ የሚሰጣችሁ ላይሰንስ ነው፣ የስራ ፍቃድ ላይሰንስ ነው። የምን ላይሰንስ ነው ለምትሉኝ፣ የራሳችን ኦን የሆነ የኢምፖርት ኤንድ ኤክስፖርት ካምፓኒ ከፍተናል ማለት ነው። በማሂ ኤንድ ኪድ ስም የኢምፖርት ኤንድ ኤክስፖርት ካምፓኒ ከፍተናል። ሲታይ አንድ ወረቀት ይመስላል፣ ግን ይሄን ለማግኘት ያልገባውበት ገደል የለም። ከ100% 90% ነበር ፌል ያደረግ የነበረው፣ ግን በፈጣሪ እርዳታ እንግዲህ እዚህ ጋር በክተናል ማለት ነው። እውነት በጣም ኢሞሽናል እየሆንኩ ነው። በጣም ደስ ያለኝ ለእሷ ደግሞ ነግሬያት ደግሞ የሚሰማትን ስሜት በጣም ማወቅ ፈልጋለሁ። ከምንም በላይ ደግሞ ደስ ያለኝ ለመሰላችሁ ሳገሱኝ እሺ፣ ከምንም በላይ ደግሞ ደስ ያለኝ ምንድን ነው፣ ማሂ ማለት በጣም ታላቅ ሴት ናት። ቤተሰቦቿን ከቤተሰቦቿ አርቃ እኔም ብላ እዚህ መታለች። ከዛም አልፎ የሚረዳት የሚደግፋት አንድም ሰውም የለም። ኤቫናን ከወለደች በኋላ እኔ ስራ ነው ያለሁት። እንግዲህ ካልተሰራ አይበላም አይደለ? እኔም ስራ ነው ያለሁት። ጠዋት ወጥቼ ማታ ነው የምገባው። ኤቫናን ዘ ሆል ዴይ የምትንከባከበው እሷ ናት። ምግብ የምትሰራላት፣ ለራሷም ጭምር ምግብ የምትሰራው፣ ቤቱን ቀጥ አድርጋ የምትይዘው እሷ ናት። ያለ ማንም እርዳታ እኔ ጠዋት እገባለሁ፣ ማታ እመጣለሁ። ይደክመኛል፣ ተኛለሁ፣ ጠዋት እወጣለሁ። እንደዛ ነበር ላይፌ። እና ለማሂ ይሄ 2 ዓመት በጣም ከባድ ጊዜ ነበር፣ ግን ሰለቼ ደከመኝ ኡፍ ሳትል ዋጥ አርጋው እዚህ ጋር በክተናል ማለት ነው። ያለ እሷ አይቻልም ነበረ፣ አይቻልም ነበር እዚህ ጋር ለመድረስ። እና በጣም ወድሻለሁ፣ በጣም አከብርሻለሁ ላረግሽልን ውለታ። እንግዲህ እግዚአብሔር እጥፍ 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 ድርብ አድርጎ ይመልስልሽ። በጣም በጣም አመሰግናለሁ፣ ወድሻለሁ። እና ዛሬም ይህንን ካምፓኒ እየከፈትኩት ለእሷ ብዬ ነው። ለምትሉ እኔ እንደምታውቁት የራሴ ስራ አለኝ ከአሊባባ በኋላ ቦጣም፣ ግን ሌላ ካምፓኒ ገብቼ የራሴ ስራ እየሰራው ነው፣ የራሴ ገቢ አለኝ። ማሂ ግን ሙሉ ለሙሉ የምትሰራው ይህን የዩቲዩብ ቻናል ነው። ማሂ ኤንድ ኪድ ቭሎግ ይበል እንጂ ሙሉ ለሙሉ የምትቆጣጠረው የዩቲዩብ አይዲያ ስክሪፕትም ካለ ምንም የምትሰራው እሷ ናት። እኔ ጀስት እንደ አክተር መጥቼ እንደ ቅጥረኛ መጥቼ እሰራለሁ እንጂ ለምሳሌ የሆነ ቻለንጅ ካለ ቤብ እንደዚህ እንደዚህ እንስራ ትለኛለች፣ እሰራለሁ። አንዳንድ ደግሞ ኤዲቲንግ ላይ ማግዛት ነገር ካለ ደግሞ እኔ ነው ማግዛት። ሌላው ሙሉ ለሙሉ ቻናሉ በእሷ ቁጥጥር ስር ያለ ነው። እኔ ቻናሉን አልከታተልም። ለምን ብትሉ ቻይና ውስጥ ላይሰንስ ሳይኖራችሁ ፍቃድ ሳይኖራችሁ ስራ መስራት በጣም ያስከስሳል፣ ወንጀል ነው፣ በጣም ትልቅ ወንጀል ነው። በቃ የማያልፍ ቀን የለም። በቃ ሁሉም ሁልጊዜም ትዕግስት ካላችሁ የማያልፍ ቀን የለም። እና አለፈና እዚህ ጋር በቃ ማለት ነው። አሁን ምንድነው የምናደርገው? ማሂ ምንም የምታውቀው ነገር የለም። እሷም ምንድነው የምናደርጋት መጀመሪያ ከቤት እንድትጠረገታለሁ። አሁን ግን ይህን ቪዲዮ ከመቀረጽ በፊት ግን ታች ጠብቃችኋለሁ ብያት ነበረ። ከተማ እንውጣለን ብያት ነበረ። ሰርፕራይዝ አለሽ ብያት ነበረ። አሁን ተዘጋጅቶ የጠብቁን ነው። ቤት ልደውላቸውና ምንድን ነው የምናደርገው? ወደ ካምፓኒ ነው የምንሄደው ማለት ነው። በጣም ከባድ ጊዜ ነው ያሳለፍ ነው። ከእኔ በላይ ማሂ ለምብትል እኔ ጀስት ወጥቼ አላደለ የምፈልገውን አድርጌ ምንም ይዘኝ ነገር የለም ነው የሚገባው። ማሂ ግን እዚህ የሆነ ታለቅስባታለች፣ ታስቸግራለች። ምግብ ለራሷ ሰርታ ለኢቫና ሰርታ ኢቭን ሰውነቷ ይናገራል። ካያችኋት በጣም ማሂ ከስታለች፣ ሰውነቷ ይናገራል። ምን ያህል እንደምትጨነቅ ምን ያህል እንደምታስብ ሰውነቷ ይናገራል። እና ሁላችሁም ለማሂ ኮመንት ላይ ፍቃችሁን እንድትገዙላት አላለ። እስቲ አሁን ቤት የገባ ነው።
ሊዮን ቤት የገባው ነው። ታሽሩ አይ ኢቫና ያ እነሱም አብሮ ነው የሚውታ ሰርፕራይዙን ቀደም እንዳልኩሽ አ ማርገታበይ እንዴ አርገም ችግራለሁ እሺ ምን ይመስልስ ታስቢው ግን ሰርፕራይዙን አመልኩት ነገር ነው አ አይስ ገምቹም እንዴ ይመስልሽ ነገርኳችሁ ማሂ መኪና እንደገዛች ማሂ እና ኢቫና አብሮ ሽርሽር እንደሚሉ አልነገርናችሁ ለምን እንደው ቃል ነገርናችሁ ለምን ያልነገርናችሁ መኪና እንደገዛች አ ኦኬ ተዛለኝ ኢንስታግራም ላይ ፖስት አድርገን ነበር ኦኬ ተዛለኝ መኪና ገዛን ብለን ቪዲዮን እንሰራ ነው ወይ ብለን ተወን አዎ ተዛለኝ ግምትሽ ግን ምንድን ነው? ምን ይባላል? እስቲ እዚህ እስቲ ሳም ያው ነው ያው የማሂ መኪና ባሎ አፍስ ባሎላት እስቲ ፍስ ቤት አርጋሽ ደማል የሰይጣን እኮ ነው ሊዮ ሊዮ 66 ሰይጣን ምልክት እኮ ነው አንቺን ነካሽ ፓዳ ፒስ በልላት ደመቆሽ አለ አንቺ እንደ ፈሽማም ፈሽማም አንቺ ታማለች ደስ ትላለች አ አራውቄ ነው ነው ፕስበሉ ፕስ ደምቆሻለች እንዴ ትሪፕ ወደ ላንጋኖ ሻለኮሻ ሸርሽኩ ቆል ከፓኛ ምንድነው ከነሱ ጋር ተናግረናል እንግዲህ አውርታን ሊብጀመረ ወይ ንግዲ አማ አይ አላው ምን ነገር አላው ነው በቃ ያለው ታንዳለን ብያቸዋል እነሱ ለናና እነሱ ኦኬ ቦታ ስለዚህ እና መዝናኛ ቦታ ነው መዝናኛ ቦታ ተናገርኩ እኮ ቦታ አልካ ተናገርኩ ምን አይቶ ታርሽ በቃ ታናገር ወደ ሪተናገር ግራት ሄጅና የምንገባው ቢልዲንግ እዚህ ነው ያት እዚህ ነው ደረሰ እና ቀደም እንደነገርኳችሁ ቢልዲንግ ይሄ ነው ቢልዲንጉ ይሄ ነው ይሄ ቢልዲንግ ነው ቀምቡሉ ግቢ ይሄ ነው ከመግቢያው ጋር ነው ሸርቀተሽ ይሄ ነው ሙሉ ግቢ ነው ከታውን በኮሮላው ግባበት ምትገቢ በኢንስታግራም አለ
አያጁት ግቢው ይሄ ነው። በጣም በጣም ሲገብ ሲበዛ የሚያምር ግቢ ነው። መጀመሪያ ግቢ ነው አሳይቻችሁ ነው ተውስ። ግቢው ከዚህ ጀምራል። በቃ ቢልዲንግ ኤ የሚባለው እዛ ጋር ያሉት ናቸው። አሁን እኛ የኛ ቢልዲንግ ቢልዲንግ ቢ ነው። እዚህ ያሉት ትልቁ ማለት ነው። እና ቀደም እንዳልኳችሁ እንግዲህ ያው ህንጻው ይሄንን ይመስላል ማለት ነው። ግቢው የኢቫና ምግብ ሲሆን እሺ ምድር ግራግብት ያለስ ካምን ዘምቱ ከሆነ ሰው ጋር ላገናኝሽ። ባለፈው ግሽ አልነበረ አዲስ ስራ ጀምር ያለው ያልኩሽ እሱን በዛ አስተዋውቅሻለሁ። ባለፈው ወርት ነበርኩ አዲስ ስራ እንደምጀምር ነው እና ለዛ ፕሮስ ላይ ነበር ነው ንግሪሽ ነበር እኮ ታዲያ ኦኬ እሱ ላሳይሽ ነው እዚ እ ቦታው አዲስ ነው። የራሴን ኦፊስ ሰጥቶኛል ምናምን ነገር እና እሱን ለማሳየት ፈልጌ ነው። ከኛ ቤት እኮ ቅርብ ነው ግን በዛ በኩል በጣም እናልፈው። እንደው ከዚህ ታርተ ነበር ይሄ ቢልዲንግ ሲያምር ምናምን ብለን ነበር ሆቴል ነው ምናምን ብለን ነበር ተዝካለሽ እና በዛም ቪዲዮ እንሰራለን ታብለናል። ያው እዚህ አይደለም እዚህ ነው የምሰራው ውጭ ነው እንጂ አሁን ምን እንደምን ጀርስ ይላል። አሁን እዚህ ቆሚ። አሁን እዚህ ጋር የምትመለከቺው ከዚህ ጋር እዚህ ጋር ፍለሽ የምትመለከቺው ቤት በቃ እሺ፣ ልንገርሽ። በቃ አሁን እዚህ ጋር የምታየው ቤት የኛ ነው። ከጎኑ የምታየው ታፔላ ደግሞ ትርጉሙ ልንገርሽ። ነይ ተገባ። እዚህ ጋር የምትመለከችው ሎጎ ይህን ድርጅት ሎጎ አዲስ ሎጎ ማለት ነው። ሁለት ይታይሻል። የመጀመሪያ ሲዮን ነው የሚወክለው፣ የሲዮን ትራቨል ነው የሚወክለው። ሁለተኛው ደግሞ ኤር ትራቨል ነው የሚወክለው። ወደ ትርጉም ስንመጣ ሁጆ ያለንበት ከተማ ነው። ቀጣይ ቹ ፉ ሊ ቀጣይ ደግሞ ኢምፖርት ኤክስፖርት እና ሁጃው ቅዱስ ኢምፖርት ኤክስፖርት እና ለአንቺም ለአንቺ ለተመልካችም ሰርፕራይዝ ነው የሚሆን። ሳባ ከዛ እንግባ ጊቢ
የዚህ የምታዩ ድርጅት እኛ ነው። ዋናው ስራው ኢምፖርት ኤንድ ኤክስፖርት ነው። ቀጣዩ ክፍል ደግሞ የአሊባባ ክፍል ነው። ያኛው የአሊባባ ክፍል አንድ ወር ይፈልጋል። ይሄኛው ግን አንቺ ኦፊስ ነው። አንቺ የምትሰሪበት እስከዛሬ ያልነገርኩሽ ሰርፕራይዝ ለማድረግ ነበር። የለፋንበት ነው። በጣም ደክመንበት አላቃለው። ይሄ ደግሞ ይገባሻል። ቀደም ከነሱ ጋር ሳውራ ነበር። ለውጣችን ትልቅ መስዋዕትን ከፈልሽውና በጣም አመሰግናለሁ። ወድሻለሁ። እነሱም ኦፊሱን ገና አላዩትም። ገና ማሂ ብቻ ነው ያየችው ያለችው። ላሳያቸው እና በቃ ቀደም እንደነገርኳቸው ከሆነ ለጊዜው ያለች ስራ ዩቲዩብን ብቻ ነበር እና ኢቫና መንከባከብ ነበር። አቃለው ዩቲዩቡ ከኔ ደሞዝ በላይ ያስገባል። ግን ንቄው ሳይሆን ተጨማሪ ስራ ያስፈልግሻል ብዬ ስላሰብኩ ነው። ወጣ ነገር ደሞ ኢምፖርት ኤክስፖርቱ እኔ ከተማርኩበትም ከሰራውበትም ጋር ስለሚገናኝ ላንች ክላይንት ማግኔት እና ካስተመር ማግኔት በጣም ቀላል ነው የሚሆነው። ብዙ ሰውም ደግሞ እየጠየቀኝ ነው መቼ ስራም ጀምሮ ይያሉና አሁን ደግሞ ያ ይጥቀመናል እንት ለማለት እና ተጋቢና እንግዲህ አሳያችሁ ማለት ነው። ማይዶሽ ጭንግል ማለት የምሬ ነው። ኦፊስ ላሳያችሁ። ኦፊስ እንግዲህ ይሄን ይመስላል። ይሄኛው just office ብቻ ነው። የፕራይቬት ወርክ የምትሰሩበት ክፍል ብቻ ነው። ቀጣይ ደግሞ በዚህ ሁለት ሳምንት ውስጥ እንግዲህ ያሳያችኋለሁ ማለት ነው። ያልኳችሁ የአሊባባ ካስተመር ሰርቪስ ከአምስት እስከ አራት ሰሚዝ መቀመጫ ያለው የኢምፕሎይ ካስተመር ሰርቪሶች ብቻ የሚቀመጡበት እሱ ደግሞ ቀጣይ ክፍል ነው ያለው። ስላላለቀ ነው ያና አላለቀም። እሱ ሲያቀርብ ማሳያችኋለሁ። ይሄ ግን ፕራይቬት ኦፊስ ነው። ቴሌቪዥን አለሽ ዛጋ እንዳለ እንደምታያቸው ብራንድ ኒው ፈርኒቸር ናቸው። ቪው የሚያምር ነው። እንታዩት እንግዲህ በጣም ደስ ብሎኛል። ያላሰብኩት ነገር ነው የገጠመኝ። እንደዚህ አይነት ሰርፕራይዝ አለመሰለኝም ነበረ እና በጣም ነው ደስ ያለኝ። በጣም ማለት ነው። ማለትም አንደኛ ደስ በጣም ደስ ይለኝ ቻለበት ምክንያትም ደግሞ ከዚህ ሁሉ ነገር ከትንሽ ነገር ወደ ትልቅ ነገር ሲከድ በጣም ደስ የሚል ነገር ነውና እዛ ትልቅ ደረጃ ላይ በመድረሳችን በጣም ከምታስቡት በላይ በጣም ደስተኛ ነኝና የሆነ መጀመሪያ ላይ ሳይው በጣም ነው በቃ ደስ ያለኝ ማለት ነው። ስሜቴን መቆጣጠር ሁሉ ያቀተኝ ማለት ነውና በቃ በህይወታችሁ ላይ ብዙ አይነት ነገሮችን ያጋጥማችኋል። ብዙ ቻሌንጅን ብዙ ችግሮችን ታሳልፋላችሁና እሱ ሁሉ ነገር አልፎ አሁን እዚህ ደረጃ ላይ በመድረሳችን በጣም ደስተኛ ነኝ። በጣም ደስ ብሎኛል። ፈጣሪ ተመሰገነ ይሁን እዚህ ትልቅ ደረጃ ላይ ስለደረስን። ማለትም ህልማችን ፍላጎታችን በተለይ ከኔ ልቅ ደግሞ ኪድ ይሄንን ስራ በጣም ሞር ይፈልጋው ነበር እና ያስበው ነበር። ምክንያቱም ከዚህ በፊት እንደምታውቁትም ደግሞ አሊባባ ላይ ተቀጥሮ ይሰራ ነበር ረጅም ጊዜ፣ ግን በመሃል ላይ ተቋረጠ። አንዱ በበሽታው ምክንያትም በመናምን ብቻ ተቋረጠ ቀረ እና አሁን ደግሞ ከሰው ጋር ከመስራት ይልቅ ደግሞ በራሳችን ሆኖ ደግሞ እንደዚህ መጀመራችን በጣም በቃ በጣም ደስ የሚል ነገር ነውና ከብዙ ጣ ወረዶች አሁን እንደዚህ አይነት ነገሮች መፈጠሩ በጣም ደስ ይላል። ደስ የሚል ነገር ነው እና አንደኛ እኔም ስራ አልነበረኝም ነበር ስራ አልነበረኝም ስላችሁ ያ ዩቲዩብ ላይ ነው ስራዬ ነበረው። ሞር እኔ ነበርኩኝ ብዙ ነገሮችን የሚቆጣጠረው ዩቲዩብ ላይ እኔ ነበርኩኝ። ምክንያቱም እሱም ደግሞ ሌላ ስራ እንዳለው ታውቃላችሁ። ኪድ ያን ስራ ነው የሚሰራው። ለዛ ብዙ አይሳተፍም ዩቲዩብ ላይ ግዴታ እኔ ና እንስራ ዛሬ እንደዚህ ነው ምናምን ነገር ብየው ነው እንጂ ብዙ ጊዜ የምንሰራው ብዙ ሞር አይሰራ። ምክንያቱም ስራ አለበት እሱ። ስለዚህ ትክክለኛው ስራ የኔ የነበረው ዩቲዩብ ላይ ነበር። አሁን ደግሞ ተጨማሪ ሌላ ስራ አግኝቼ እዚህ ጋር ወጥቼ የምገባበት በጣም በቃ ከምታስቡት በላይ በጣም ነው ደስተኛ የሆንኩት ማለት ነው። እና እስክጀምረውና እስካየው ድረስ በጣም ነው የቻኮልኩት። በጣም ደስ ይላል።
በጣም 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 ደስ ብሎኛል። በእውነት በጣም ቃላት ይለኝ በጣም በቃ ደስ በጣም ነው ደስ ያለኝ ከምታስበው በላይ ማለት ነው። ለምን ደግሞ አላቀም በጣም ማለት ነው በጣም ኢምፖርትና በኤክስፖርቱ ዘርፍ በአሊባባ በኩል ሰራ ነበረ። አሁን ግን ሙሉ ለሙሉ ከነሱ ጋር ያለኝ ኮኔክሽን አቆመን። በራሳችን ማለትም በማሂ ኤንድ ኪድ ስቶር በኢንስታግራም ላይ ታገኙናላችሁ ማለት ነው። እቃዎችን ኢምፖርት ማድረግ የምትፈልጉ፣ ኤክስፖርት ማድረግ የምትፈልጉ ሌጋል ላይሰንስ ስላለን ከዲኤችኤል ጋር ደግሞ የ80% ዲስካውንት ስላለን ሎጂስቲክ ሺፒንግ ሁሉ ነገር ቺፕ ስለሆነ በንግዱ ዓለም ላይ ያላችሁ ሰዎች በፕራይቬትም የምትፈልጉት እቃ ካለ በኢንስታግራም ኮንታክት ማድረግ ትችላላችሁ ማለት ነው። ለጊዜው የእኛን ኢንስታግራም፣ የእኛን ቲክቶክ፣ የእኛን ቴሌግራም ሌሎች ኢትዮጵያውያኖች ናቸው ኮንትሮል የሚያደርጉት። ከእኛ ጋር ዳይሬክት ባትገናኙም ግን እነሱ ከእኛ ጋር ስለሆነ የሚሰሩት ማለትም የካስተመር ሰርቪሱን ስራ የሚሰሩት በሙሉ እነሱ ናቸው። ለጊዜው 2 ሰው ከኛ ጋር እየሰራ ነው። ከእነሱ ጋር በእኛ ኢንስታግራም በኦፊሻል ኢንስታግራም አሁንም ሌሎች በፌክ አካውንቶች እንዳትታለሉ ታች አስቀምጥላቸዋለሁ የእኛን ትክክለኛ የኢንስታግራም ፔጅ፣ የእኛን ቲክቶክ ትክክለኛውን ፔጅ፣ የእኛን ፌስቡክ ቴሌግራም ሁሉንም ታች አስቀምጥላችኋለሁ። በነዛ እየገባችሁ በሁሉም ፕላትፎርም እየገባችሁ ኮንታክት እያረጋችሁን እኛን የምትፈልጉትን እቃ ኦርደር ማድረግ ትችላላችሁ። ይህ ኢምፖርት ኤክስፖርት ብዙ ነገሮችን ያቃላል። የመጀመሪያው ምንድን ነው? ኢንቮይስ በራሳችን ድርጅት እንድናሰራ ይረዳናል። ሁለተኛው ደግሞ ምንድን ነው? ከሎጂስቲክ ጋር ያለንን ኮኔክሽን በጣም ሰፊ ያደርገዋል። ዲስካውንት ደግሞ ከ80% በላይ ነው የሚሆነው እና ፌር የሆነ ዋጋ ኳሊቲ የሆነ ፕሮዳክት እንግዲህ ከኛ ጋር ታገኛላችሁ ብዬ ተስፋ አደርጋለሁ ማለት ነው። የዛሬው ቪዲዮ እንግዲህ ይሄን ይመስላል። አረ ወንበሬ ላይ ልቀመጥ ትንሽ። ቴ ትቀምጫለሽ? አዎ ላይ ትቀምጫለሽ። ዋይ ትቀምጫለሽ፣ ችግር የለውም። ትውይበታለሽ እኮ እዚህ ምንም ማረርም ትችያለሽ። በቅርቡ ደግሞ እንዳልኳችሁ የአሊባባውን አካውንት በራሳችን የግላችንም የሆነን የአሊባባ ሾፕ እንከፍታለን። አትሊስት 1 ወር ነው የሚፈልገው። ቀጣይ ሩም ያለው ደግሞ ሰፊ ነው። ያ በጣም የሚያምር ክፍል ነው። አሳይሻለሁ። እናንተ ግን የዛሬ ወር ነው ማሳያችሁ። አንቺ ግን አሳይሻለሁ። ጀስት ሁሉ ነው ያልገብቷል። ያለቀ ነገር አልቋል። አልቋል ግን አልገቡም። ኢምፕሎይ ያስፈልጋል። ከአሊባባ አካውንት ስትከፍቺ ካስተመር ሰርቪስ የሚያዋሩ ትክክለኛ ሴልስማን ያስፈልጋል። ሴልስማን ያስፈልጋል። እና ሁሉንም እንግዲህ ትክክለኛውን ሴልስማን የሚመጥነውን ሴልስማን እስክናገኝ ድረስ እንግዲህ አናሳያችሁም ማለት ነው። ግን ጊዜው ደርሶ ሁሉ ነገር ሲስተካከል አሳያችኋለሁ። ለጊዜው ግን የእኛ ማሂ ኤንድ ኪድ ኢምፖርት ኤክስፖርት ስራ ጀምሯል ማለት ነው። ደስ ያላችሁ የምትፈልጉትን ነገር እንግዲህ ኦርደር ማድረግ ትችላላችሁ። ለጊዜው ሴል ላይ የወጡ ትላልቅ ዲስካውንት ያሉት እቃዎችን በኢንስታግራም ላይ ፖስት አድርግላቸዋለሽ በሚገባ እና ጀስት እንዳትረሱ። በተለይ የኢንስታግራም አካውንታችንን እና የቲክቶክ አካውንታችንን ስክሪን ላይ እንደምትመለከቱት እሱን ፎሎ ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ እንዴት ነው የምንለው? ደህና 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 ሰንብቱ ብለናል። ቻቻው